ልማር ልጄ ወገን ዘመድ የለኝ ሀብት የለኝም ከእጄ። እንደምን አላችሁ ተማሪዎች? ይህ የ10ኛ ክፍል የሂሳብ ትምህርት ነው። 5ኛ ዩኒት ላይ ነው ያለነው። 5ኛ ዩኒት ኢዝ አባውት ሰርክልስ። ይህን ጀምረናል። የዛሬው ሌሰናችን 5ኛ ሌሰን ነው። ዊል ኮንቲኒዩ ዊዝ አንግል ፕሮፐርቲስ ኦፍ ሰርክልስ። ይህንን ባለፉት ሁለት ሌሰኖች ዩኒት ሌሰን 3 እና ሌሰን 4 ላይ አንግል ፕሮፐርቲስ ኦፍ ሰርክልስ ጀምረናል። ዛሬም በዚሁ ነው የምንቀጥለው ማለት ነው። ስለዚህ what's the relation between an angle that is inscribed in a circle or a central angle in terms of the chords they intercept? ስለዚህ በዛ አማካይነት ምን አይነት ሪሌሽን አለ የሚለውን እያየን ነው። ስለዚህ በዛው እንቀጥላለን። ባለፈው ሌሰን 4 ላይ የተለያዩ ጥያቄዎችን የተወሰኑ አንግል ፕሮፐርቲስ አይተን የተወሰኑ ጥያቄዎችን ሰርተናል። ዛሬ ደግሞ ቀጥታ አንድ ቲዮረም ሰጣችሁና ከዚህ በፊት 6 ቲዮረምስ ፕሩፍ አድርገናል። እነዛን 6 ቲዮረሞች መሰረት በማድረግ ነው የተለያዩ ጥያቄዎችን ሰራናቸው። አሁን ደግሞ ዛሬ ቀጥታ ቲዮረም 7ን እጀምራለሁ ማለት ነው። ስለዚህ ሌት ሚ ራይት ዘ ቲዮረም ፈርስት። እሺ ቲዮረም 7ን እዚህ ጽፌላችኋለሁ። ምን እንደሚል ላንብብላችሁ። ኢንስክራይብድ አንግልስ subtended by the same arc have the same measure ነው። ስለዚህ inscribed angles subtended by the same arc have the same measure የሚለውን ፕሩፍ እናድርገው። ፕሩፍ ለማድረግ መጀመሪያ ሰርክሉን እንስራ። እሺ ተማሪዎች እንግዲህ የዚህን ቲዮረም ጽንሰ ሐሳብ ባጭሩ በዚህ ፊገር መልክ ገልጬላችኋለሁ። ለምሳሌ አንግል ዲኤሲ፣ ይህ አንግል እዚህ ጋር ያለው አንግልና ይህ አንግል ማለት ነው አንግል ዲቢሲ they are inscribed angles and both are subtended by arc DC። ለዚህ ነው። ስለዚህ በዚህ ኮንዲሽን angles that are subtended by the same arc have the same degree measure ነው የሚለው። ስለዚህ ፕሩፍ ማድረግ የሚገባን አንግል ዲኤሲ እና አንግል ዲቢሲ ኮንግሩዌንት ወይም ኢኳል መሆናቸውን ማሳየት አለብን ማለት ነው። ስለዚህ የፕሩፍ አቅጣጫ ያ ነው። ስለዚህ ቱ ፕሩፍ ዛት አንግል ዲኤሲ is congruent to angle DBC። ስለዚህ ይሄንን ነው ማሳየት ያለብን ማለት ነው። ይህ አንግልና ይህ አንግል ኮንግሩዌንት መሆናቸውን ለማሳየት we have the following steps። እሺ ስለዚህ አሁን ያስረዳኋችሁን እዚህ በቀጥታ ጽፌዋለሁ። the measure of angle DAC is half measure of central angle DOC and the measure of angle DBC is half the measure of the central angle DOC። እነዚህ ዘሴም ሴንትራል አንግል ናቸው። ስለዚህ እነዚህ ሁለቱ የተለያዩ አንግሎች ናቸው። ሁለቱም ኢንስክራይብድ አንግሎች ናቸው። ሁለቱም they are equal to half of the measure of the central angle DOC። ስለዚህ they must be equal። ስለዚህ ሶስተኛ ስቴፓችን ሊሆን የሚችለው the measure of angle DAC የመጀመሪያው አንግል is equal to the measure of angle DBC ሁለተኛው አንግል which is they are equal by step 1 and step 2 so that the proof is over። ስለዚህ የተለያዩ አንድ ብቻ አይደለም ሁለት ብቻ አይደለም 3 4 inscribed angles if they are subtended by the same arc so they must have the same degree measure። ያንን ነው እንግዲህ ፕሩፍ ያደረግነው። ወደ ቀጣዩ እንሄድ። ኦኬ ወደ ቀጣዩ ቲዮረም ከመሄዳችን በፊት እስቲ ኤግዛምፕል እንስራና ወደ ቀጣዩ ቲዮረም እንሄዳለን። ኦኬ here is the example። ኤግዛምፕላችን ይሄ ነው። ምን ይላል? ኢን ዘ ፊገር ኦ ኢዝ ሴንተር፣ ይችኛዋ ኦ ሴንተር ናት። ኤንድ ሜጀር ኦፍ አንግል ቢኤክስሲ ይላል። ቢኤክስሲ የአንግል ነው 95 ዲግሪ ተብሎ ተሰጥቶናል። ኤንድ ሜጀር ኦፍ አንግል ኤዲኤክስ ኢዝ 40 ዲግሪ ይላል። ኤዲኤክስ ወይም ኤዲቢ ሊለው ይችላል ኢዝ 40 ዲግሪ ተሰጥቶናል። አሁን ጥያቄው ምንድን ነው? ዋት ኢዝ ዘ ሜጀር ኦፍ አንግል ሲቢኤክስ? ይሄ ነው ጥያቄው። ዚስ ኢዝ a question mark። አንግል ሲቢኤክስ ነው የሚለው። ስለዚህ ይችን አንግል ነው የተጠየቅነው። ይችን አንግል ለማግኘት ምንድን ነው መጠቀም ያለብን? አንደኛ እዚህ ያለ አንግል ነው የተሰጠን፣ ሁለተኛ እዚህ ያለ አንግል ነው የተሰጠን። ስለዚህ ምንድን ነው የምንጠቀመው ነው እንግዲህ ይህንን ልናሳይ የምንችለው አንደኛ እነዚህ ሁለቱ አንግሎች ኮንግሩዌንት ናቸው። ይሄ 95 ከሆነ ይህም 95 ነው። አንግል ኤኤክስዲ is the same as 95 degree. Why? Because these two angles are vertically opposite angles
ተብሎ ስለሚጠሩ ነው። ስለዚህ when two lines cross each other say at x then the angle they form two pairs of vertically opposite angles form ያደርጋሉ። ስለዚህ ይሄና ይሄ አንድ ጥንድ ነው። በዚህ ያለው አንግልና በዚህ ያለው አንግል ይሄ አንግልና ይሄ አንግል ደግሞ ኮንግሩዌንት ይሆናሉ ማለት ነው። ስለዚህ አንደኛ ስቴፕ የምንጽፈው the measure of angle AXD is equal to the measure of angle BXC ወይም CXB ያለው ነው which is equal to 95 degree የሚለውን እንጽፋለን የመጀመሪያው ስቴፕ። ስለዚህ የመጀመሪያው ስቴፕ the measure of angle AXD ይህች አንግል ማለት ነው is equal to the measure of angle BXC which is equal to 95 degree መሆን ነው። ምክንያቱም they are vertically opposite angles ብለናል። ስለዚህ ሪዝናችን vertically opposite angles are congruent ነው። ሌላው የነዚህ የሶስቱ አንግል ዲግሪ ሜጀር ድምር ትራያንግል ዲኤኤክስን ተመልከቱት። ይህን ትራያንግል ዲኤኤክስን ተመልከቱት። እዚህ ትራያንግል ውስጥ አንድ አንግል እዚህ ያለን፣ ሁለት አንግል እዚህ ያለን፣ ሶስተኛውን አንግል ካልኩሌትን ማድረግ እንችላለን። ባይ አንግል ሰም ቲዮረም ዘ ሰም ኦፍ ዘ ዲግሪ ሜጀርስ ኦፍ ዘ ኢንቴሪየር አንግልስ ኦፍ የትራያንግል ኢዝ 180 ዲግሪ የሚለውን መሰረት በማድረግ አንግል ኤን ካልኩሌት ማድረግ እንችላለን። ስለዚህ ሌት ሚ ካልኩሌት አንግል ኤ። ስለዚህ ሁለተኛ ላይ የጻፍኩት ይህንን አሁን የነገርኳቸውን ነው። ስቴፕ የዚህ አንግል ዲግሪ ሜጀር ፕላስ የዚህ አንግል ዲግሪ ሜጀር ፕላስ የዚህ አንግል ዲግሪ ሜጀር 180 ዲግሪ ነው። ቢኮዝ አንግል ሰም ቲዮረም ዘ ሰም ኦፍ ዘ ዲግሪ ሜጀርስ ኦፍ ዘ ኢንቴሪየር አንግልስ ኦፍ የትራያንግል ኢዝ 180 የሚለውን መሰረት በማድረግ ነው። እስቲ የምናውቃቸውን እንተካቸው በቁጥር። አሁን ሰብስቲት አድርጌዋለሁ። ዘ ሜጀር ኦፍ አንግል ዲኤኤክስን አናውቀውም። ያኛው 40 ዲግሪ ነው። ሜጀር ኦፍ አንግል ኤዲኤክስ 40 ዲግሪ ተሰጥቶናል። ፕላስ ሜጀር ኦፍ አንግል ቢኤክስሲ ደግሞ 95 ተሰጥቶናል። ስለዚህ 180 ይሆናል። እንግዲህ ይሄ አንግል ሰም ቲዮረም ነው ብያቸዋለሁ። ወደሚቀጥለው ፔጅ እንሄድና ይህን ሶልቭ እናድርገው። አሁን ምን አገኘን? ዘ ሜጀር ኦፍ አንግል ዲኤኤክስ ኢዝ ኢኳል ቱ 180 ማይነስ 40 ዲግሪ ማይነስ 95 ዲግሪ። ይህንን ስታቀናንሱት ምን ይመጣል? 45 ዲግሪ ይመጣል። ስለዚህ ዘ ሜጀር ኦፍ አንግል ዲኤኤክስን አገኘን ማለት ነው። ይሄ ለምን ይጠቅመናል ነው? የተጠየቅነውን አንግል ለማግኘት ያስችለናል ነው። ወደ ፊገሩ እንሄድ። እሺ እንግዲህ ተማሪዎች ይችን አንግል ዲኤክስን ይችን አግኝተናታል። ይች አንግል 45 ዲግሪ አግኝተናታል። የዚች 45 ዲግሪ መገኘት ይህንን ለማግኘት ይጠቅማል ወይ ነው? አዎ። አንግል ዲኤክስ ማለት አንግል ዲኤሲ ማለት ነው። ኢዝ ሰብቴንድድ ባይ አርክ ዲዋይሲ ከዚህ እስከዚህ ባለው አርክ ነው ሰብቴንድድ የሆነው። ዚስ አንግል ሲቢኤክስ ነው የተጠየቅነው እኛም። ስለዚህ አንግል ሲቢኤክስ ማለት አንግል ሲቢዲ ማለት ነው። and this angle CBD is subtended by the same arc DYC ነው። ስለዚህ ቀደም ብለን ባየነው በቲዮረም 7 መሰረት these two angles are subtended by the same arc DYC and the measure of angle DYC is equal to the measure of the central angle DOC ከዚህ ጋር እኩል በመሆኑ ስለዚህ ሁለቱም የዚህ አንግል ግማሽ ናቸው ነው። ይሄ ማለት የሴንትራል አንግሉ እኩል የሆነ አርክ ዲግሪ ሜጀሩ ከዚህ ከሴንትራል አንግሉ ጋር እኩል ነው። ስለዚህ ነው የሚጠቅመን ነው። ዜርፎር አሁን ልንጽፍ የምንችለው ስቴፕ ምንድን ነው? ዘ ሜጀር ኦፍ አንግል ዲኤሲ ኢዝ ዘ ሴም አዝ ዘ ሜጀር ኦፍ አንግል ሲቢኤክስ ወይም ሲቢዲ ማለት ነው። ቢኮዝ ዘ አር ሰብቴንድድ ባይ ዘ ሴም አርክ ያንን ስቴፕ እንጽፋለን። ስለዚህ እዚህ የጻፍኩላችሁ አንግል ዲኤኤክስ ማለት ምን ማለት ነው? ዲኤሲ ጋር እኩል ነው። እንድ አንግል ሲቢኤክስ ማለት ሲቢዲ ጋር እኩል ነው። ስለዚህ ዘ አር ሰብቴንድድ ባይ ዘ ሴም አርክ ዲዋይሲ ነው። ስለዚህ በፊት ለፊታቸው የሚገኘው አርክ ዲዋይሲ ነው። ሶ ዘ መስት ቢ ኢኳል ባይ ቲዮረም 7 ዚስ ኢዝ ባይ ቲዮረም 7 ስለዚህ ፕሩፍ አደረግ ነው ማለት ነው፣ ወይም ማገኘ ነው ማለት ነው። ዘ ሜጀር ኦፍ አንግል ሲቢኤክስ ኢዝ ዘ ሴም አዝ ዘ ሜጀር ኦፍ አንግል ሲቢዲ ማለት ነው። ወደ ታች ስናራዝመው ያ ነው። and that becomes 45 ዲግሪ። እንግዲህ ካስፈለገ ወደ ፊገሩ ሄደን ላሳያችሁ እችላለሁ። ሜጀር ኦፍ አንግል ሲቢኤክስ ማለት ይቺ አንግል ናት። ይቺ ደግሞ ሲቢዲ ጋር አንድ አይነት ናት። ስለዚህ this is subtended by arc dyc ነው። በተመሳሳይ መንገድ ይሄኛውም አንግል ዲኤኤክስ የምንለው
አንግል ዲኤሲ ማለት ነው ዘ ሴም አንግል። ስለዚህ it is also subtended by arc dyc። ስለዚህ both angles are subtended by the same arc by theorem 7 they must be congruent። የሚቀጥለው ቲዮረም ደግሞ ታሊስ ቲዮረም ይባላል። ስምንተኛው ቲዮረማችን ቲዮረም 8 is about ታሊስ ቲዮረም። በሱ ስም ስለተሰየመ ነው። በታሊ በሚባለው ማቴማቲሻን ስም የተሰየመ ስለሆነ ነው። ስለዚህ አንግል ኢን ሰሚ ሰርክል የሚያወራው ታሊስ ቲዮረም የሚያወራው አንግልስ ኢን ሰሚ ሰርክል ውስጥ ባሉ አንግሎች ነው። ስለዚህ አን አንግል ኢንስክራይብድ ኢን ሰሚ ሰርክል ኢዝ ኦልዌይስ ራይት አንግል ያንን ነው የሚናገረው። ስለዚህ ይችን በቀላሉ ፕሩፍ እናደርጋታለን። ሌት ሚ ፕሩፍ ዚስ ቲዮረም ዲያግራም እንስራለትና። ኦኬ ይሄ ቲዮረም ይሄ ታሊስ ቲዮረም ወይም አንግል ኢን ሰሚ ሰርክል የምንለው ባጭሩ የሚለው አን አንግል ኢንስክራይብድ ኢን ሰሚ ሰርክል ኢዝ ራይት አንግል ይላል። ለምሳሌ ኢፍ ኦ ኢዝ ሴንተር ኤቢ ቢካምስ ዲያሜትር ሶ ኢች ፓርት ወይ የላይኛው ፓርት ወይም የታችኛው ፓርት ሰሚ ሰርክልስ ናቸው። የሰርክል ግማሽ ማለት ነው። ስለዚህ ኢች ፓርት ኦፍ ዘ ሰርክል ኢዝ ኤ ሰሚ ሰርክል። እንግዲህ አን አንግል ኢንስክራይብድ ኢን ሰሚ ሰርክል ማለት ወይ እዚህኛው ሰሚ ሰርክል ውስጥ ወይም እዚህኛው ሰሚ ሰርክል ውስጥ ከሁለት አንድ እንውሰድ። እስቲ እዚህ ውስጥ የተለያዩ አንግሎች እንውሰድ። ቨርቴክሳች አንዱ ሳይዳቸው ኤን የያዘ አንዱ ሳይዱ ቢን የያዘ ነገር ግን ቨርቴክሷ ኤኒ ፖይንት ኦን ዚስ አርክ ኤቢ በዚህ ላይ ያለ ማለት ነው። እስቲ ለምሳሌ ዲያግራሙን ልስራላችሁ። ኦኬ እዚህ ሁለት አንግሎችን በዚህ ሰሚ ሰርክል ውስጥ ነው። እነዚህ ሁለት አንግሎች ዘ አር ኢንስክራይብድ ኢን ሰሚ ሰርክል ቢኮዝ ዘ ሳይድስ ፓስስ ትሩ ዘ ኤንድስ ኦፍ ዘ ዲያሜትር። ለምሳሌ አንግል ኤኢቢ ለሚለው ይህ አንግል እና ይሄኛው አንግል ራይት አንግል መሆን አለባቸው ነው እንግዲህ ቲዮረሙ የሚለው ቢኮዝ አር ኢንስክራይብድ ኢን ሰሚ ሰርክል። ስለዚህ ይህም ፕሩፍ ማድረግ ይቻላል። ለእንዴት አድርገን ነው ፕሩፍ የምናደርገው? አንደኛ እዚህ አንድ ሌተር እንስጣትና እዚህ ጋር ለምሳሌ ዋይ እንውስጠውና ይህንን አርክ ይሄኛው በኦፖዚት በኩል ያለውን አርክ ኤዋይ ቢ ብንበለውና አንግል ኤኢቢ ኢዝ subtended by arc AYB and arc AFB is also subtended by the same arc AYB. If they are subtended, they must be equal. እኩል ናቸው። ይሄ ደግሞ 180 ዲግሪ መሆኑን እናውቃለን because it is a semicircle 180 ዲግሪ ነው። ስለዚህ እነዚህ አንግል ደግሞ half of the measure of the arc that subtends the given angles ነው። ስለዚህ በዚያ መሰረት this is half of 180 degree. ስለዚህ each becomes 90 degree. So an angle inscribed in a semicircle becomes right angle የሚለው ቲዮረሙ ፕሩፍ እናደርገዋለን ማለት ነው። ስለዚህ አሁን ያስረዳኋችሁን በስቴፕ አስደግፌ እዚህ ይጽፍላችኋል። ስለዚህ ተማሪዎች እንግዲህ አንግል ኤኢቢ and አንግል ኤኤፍቢ ሁለቱም አንግሎች ኤኢቢም ኤኤፍቢም they are inscribed in a semicircle ኤኤፍቢ በሶስት ሌተር በመጠቀም አርኩን መጥቀስ ይቻላል። ይሄ አርክ ደግሞ ሰሚ ሰርክል ነው። ስለዚህ these two angles are inscribed in this semicircle እዚህ ውስጥ ነው ኢንስክራይብድ የሆኑት። ይሄኛው አርክ በፊት ለፊታቸው ያለው አርክ ደግሞ ሰብቴንዲንግ አርካቸው ነው and they are subtended by arc AYB በዚህ ሰብቴንድድ ሆነዋል። እሺ ስለዚህ ተማሪዎች measure of angle AAB እንዳሳየኋቸው is equal to measure of angle AFB. They both inscribed in a semicircle and this is half of the measure of the subtending arc AYB metal and this becomes half of 180 degree and this is 90 degree. Therefore, an angle inscribed in a semicircle is right angle የሚለውን ፕሩፍ አደረግነው ማለት ነው። ስለዚህ the theorem is proved. አሁን ወደ ኤክሰርሳይዝ እንሄዳለን። እሺ ተማሪዎች እንግዲህ ኤክሰርሳይዝ 5 አምስተኛ ኤክሰርሳይዛችን ነው። ስለዚህ ይህን አምስተኛ ኤክሰርሳይዝ እዚህ ሶስት ፊገሮች ተሰጥተውናል። in each of the figures below O is center and find the values of x and y ነው። ስለዚህ ሶስት ፊገሮች አሉ። ፊገር ኤ፣ ፊገር ቢ እና ፊገር ሲ ያሉ። ለእያንዳንዱ ፊገር ኤክስ እና ዋይ ካሉ ኤክስ ብቻ ያለበት አለ ኤ ላይ። ስለዚህ ኤ ላይ ኤክስን ነው የምንፈልገው። ኤ ላይ ኤክስን ለማግኘት ምንድን ነው የምትጠቀሙት? አንደኛ አንግል ቢ ዲ
ሲ ነው ኤክስ ማለት። አንግል ቢዲሲ ኢዝ ሰብቴንድድ ባይ አርክ ቢሲ ኤንድ አንግል ቢኤሲ ኢዝ ኦልሶ ሰብቴንድድ ባይ ዘ ሴም አርክ ቢሲ። ስለዚህ ዘይ መስት ቢ ኢኳል ሶ ኤክስ መስት ቢ 30 ዲግሪ የሚለውን በቀላሉ ሶልቭ እናደርገዋለን ነው። ቀደም ብለን ባየነው ቴረም መሰረት ቀጥታ ይሄኛው 30 ዲግሪ መሆኑን እናውቃለን ነው። ስለዚህ ኔክስት ፔጅ ላይ የምንጽፈው ስቴፕ ይሄ ነው። ስለዚህ ወደ ኔክስት ፔጅ እንሂድና እነኝን ስቴፖች ላስቀምጣቸው። ስለዚህ ለኤ ሶሉሽን ጨረስን ነው። አንግል ቢዲሲ ኤንድ አንግል ቢኤሲ አር ሰብቴንድድ ባይ አርክ ቢሲ ሶ ዘ ሜጀር ኦፍ አንግል ቢዲሲ must be equal to the measure of angle BAC by theorem 7 and this is represented by x and this is 30 degrees so x equal to 30 የሚለውን we solve or we find the value of x ማለት ነው። ስለዚህ ወደ ፊገር ቢ እንሂድ። ኦኬ የቢን ለመስራት ኤክስ እንፈልግ ነው ያለው። ኤክስ ደግሞ ሰብቴንድድ የሆነው ባይ አርክ ቢሲ ነው። ስለዚህ አርክ ቢሲ ደግሞ የአንግል ዲም እንደዚሁ እዚህ አንግል ቢዲሲ is subtended by arc BC. ስለዚህ x must be equal to 55 degree. ልክ እዚህ ላይ a ላይ ባየነው መሰረት x must be equal to 55 degree. Why? Because they are subtended by the same arc BC. አሁን y ለማግኘት y ደግሞ ከዚህ ከሜጀር ኦፍ አርክ ቢሲ ጋር እኩል ነው። ሜጀር ኦፍ አርክ ቢሲ ደግሞ የአንግል ዲ ወይም አንግል ቢዲሲ ደብል ነው። ምክንያቱም ዚስ ኢንስክራይብድ አንግል ኢዝ ሃፍ ኦፍ አንግል ዘ ሴንትራል አንግል ቢኦሲ። ስለዚህ በዛ መሰረት ዋይ እናገኛለን። ዋይ ሴንትራል አንግሉ ነው። ስለዚህ እነዚሁኑ እጽፋቸዋለሁ። ሶ ዘ ሜጀር ኦፍ አንግል ቢኤሲ ኢዝ ኢኳል ቱ ዘ ሜጀር ኦፍ አንግል ቢዲሲ ይችን እንጽፋለን። ስለዚህ ለቢ ሜጀር ኦፍ አንግል ቢኤሲ ኢዝ ኢኳል ቱ ሜጀር ኦፍ አንግል ቢዲሲ ዋይ ቴረም 7 ማለትም if two angles are subtended by the same arc in the same circle then they have the same measure የሚለውን ቴረም 7 በመጠቀም ነው። ስለዚህ ይሄ is x ነው፣ ይሄኛው ደግሞ 55 ዲግሪ ነው። ስለዚህ x equal to 15 ዲግሪ ነው። ሌላው ደግሞ half the measure of the central angle is equal to the measure of the inscribed angle BDC ነው። ይሄ ኢንስክራይብድ አንግሉ ቢዲሲ ነው። ይሄ ሴንትራል አንግሉ ቢኦሲ ነው። ስለዚህ ይሄኛውን አናውቀውም ዋይ ነው። ስለዚህ ሃፍ ሜጀር ኦፍ አንግል ቢኦሲ ኢዝ ኢኳል ቱ ይሄ 55 ዲግሪ ነው። ስለዚህ መልቲፕላይንግ ቦት ሳይድስ ባይ 2 ሜጀር ኦፍ አንግል ቢኦሲ ኢዝ ኢኳል ቱ 2 ታይምስ 55 ዲግሪ ሶ ዋይ ኢዝ ኢኳል ቱ 110 ዲግሪ የሚለውን አገኘን ማለት ነው። እንግዲህ ቢን ሶልቭ አደረግነው። ሲ ላይ ላለው ፊገር ደግሞ በሚቀጥለው ፔጅ እኔ ሲ ላይ ያለው ፊገር እንደምታዩት እዚህ ኪው አለች፣ አር አለች፣ ቲ አለች፣ ኤስ አለች። አንግል ኪው ፒ አር ኤክስ ዲግሪ ናት። ስለዚህ ኤክስ እንፈልጋለን ማለት ነው። ኤክስ ደግሞ ሃፍ ኦፍ ሜጀር ኦፍ አርክ ኪው አር ነው። አርክ ኪው አር ነው። ሌላው ይሄ ደግሞ 70 ዲግሪ ነው። ቲ ላይ ያለው አንግል ኪው ቲ አር ኢዝ 70 ዲግሪ። ስለዚህ this is equal to half of measure of arc QR ነው። ስለዚህ እነዚህ ሁለቱ እኩል ናቸው። ለምን? they are the subtended by the same arc። ስለዚህ ኤክስ ችግር የለበትም፣ ይሄ ይመጣል። ስለዚህ አንደኛው ኢሚዲየት ነው። the measure of angle QPR is equal to the measure of angle QTP by theorem 7 because they are subtended by the same arc QR. So this is represented by x and this is 70 degree. So x equal to 70 degree is the value represented by x ማለት y ለማግኘት measure of arc QR ማግኘት አለብን። እንደምታዩት PR is a diameter። ስለዚህ arc PQR is a semicircle። ይሄ semicircle ነው። measure of arc QR ደግሞ double of this angle ነው። ምክንያቱም ይሄ የዚህ ግማሽ እስከሆነ ድረስ double of this angle ነው። ማለትም የ70 ዲግሪ ደብል ነው። ስለዚህ ሜጀር ኦፍ አርክ ኪውአር ኢዝ 140 ዲግሪ እና ይሄ ደብል ኦፍ ሜጀር ኦፍ አንግል ኪውቲአር ስለሆነ ሜጀር ኦፍ አርክ ኪውአር ቢካምስ 140 ዲግሪ ማለት ነው። ስለዚህ ፒኪውን ከ180 ላይ እንቀንሰዋለን። ለምን? ሜጀር ኦፍ አርክ ፒኪውአር
is a semicircle and the semicircle is 180 degree arc ነው ስለዚህ ይሄንን ስትቀንሱት 140 PQ becomes 40 degree ትመጣለች ማለት ነው ስለዚህ የዋይን ለማግኘት ታስችለናለች ነው ሶ እነዚህን ስቴፖች ነው የምጽፈው ስለዚህ በግልጽ the measure of angle QTR half of measure of arc QR ነው ስለዚህ ይሄ ደግሞ 70 ዲግሪ ነው 70 ዲግሪ ይሆናል ማለት በሁለት ማባዛት ሁለቱንም ወገን measure of arc QR is equal to 140 ዲግሪ እናገኛለን ነው arc PQR is a semicircle ምክንያቱም PR diameter ስለሆነ ስለዚህ PR diameter ስለሆነ measure of angle arc PQR becomes a semicircle and the semicircle is 180 degree arc ነው ስለዚህ the measure of arc PQ-ን በማቀናነስ እናገኘዋለን ነው ስለዚህ measure of arc PQR minus measure of arc QR ነው ስለዚህ 180 ሲቀነስ 140 ይመጣል 40 ዲግሪ ነው ያችን ካገኘን the measure of angle QRP y መሆኑ ነው this is y is equal to half measure of arc PQ ነው ይችኛዋ አርክ ምልክት አላት አርክ ፒኪ ስለዚህ አርክ ፒኪ ደግሞ 40 ዲግሪ ነው እዚህ ጋር አግኝተነዋል ስለዚህ half of 40 ዲግሪ 20 ነው ስለዚህ y becomes 20 ዲግሪ እንግዲህ ሶስቱንም በምስል የተሰጡ ጥያቄዎችን ጨርሰናል እንግዲህ ተማሪዎች ይህንን ሌሰን እዚህ ላይ እናቆማለን በቀጣይ ሌሰን በዚሁ ሰብ ቶፒክ ላይ አሁንም እንቀጥላለን ሌሎች ተጨማሪ ቲዮረሞችንም እናያለን ሼር ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ ቻው ለፀሐይ ነው ላስተማረ ሰው ግን ቀኑ ጨለማ